ሰውዬ ኢቢኤስ ላይ እናቱ ተገኝታለች ተብሎ ሚዲያ ላይ ተለቆ ነበረ እና አሁን እናቱ አልፈልገውም ነው ያለችው። ኢንፎርሜሽን የሆነ ልጅ እንደነገረኝ ማለት ነው። አያችሁት? ይሄ ደብረ ዘይት መናኸሪያ ውስጥ እግዚአብሔርን በቃ ፋውል ነው የተሰራው በዚህ ሰውዬ። ፋውል ሁሉ ነገር ድራማ ነው። አይገርማችሁ? ኧረ መቤቴ ነው። መንገድ ላይ ጥለውት ከሚሄዱ ህዝቡ እንዲተባበራቸው አድርገው ማድረስ ነበር። ማ አንድ ጥያቄ ማለት ጠፍቶባቸው ሄዶ ከሆነ አይደለም፣ ልንገርህ ካሊዲ፣ አይደለም ጠፍቶባቸው አይደለም። ምን ሆነ መሰለህ? መጀመሪያ የተፈጠረው ነገር ልንገራቸው፣ ሪያሊቲውን ማለት ነው። ህዝቡ ማወቅ ስላለበት በጣም ክፉ ሰዎችም እንዳሉ እንድታውቁ ነው። የኤፍሬም መገኘትን ቤተሰቦቹ፣ ማዘርየውም ሁሉም ቆይተዋል ካወቁ፣ አክስቶቹ ሁሉም እዚህም አሉ። የሚገርምህ ፋሚሊዎች ግን ብንሄድ እንደዚህ ምን እናደርገዋለን? በቃ አእምሮ ህመምተኛ ነው፣ ምን እናደርገዋለን ተብሎ የታቀደ ነገር ስለነበረ መጨረሻ ላይ ግን እናትየው በቃ እኔ ቢያንስ መኖሬን ላሳውቅ ብለው ነው የመጡት። በአፋር በምን በምን አቋርጭ የመጡንን ሲመጡ ምን አሏቸው መሰለ? በፍጹም በፍጹም እንዳትቀበዩ፣ በቃ ማንነትሽን እመኚ፣ እኔ ነኝ እናቱ ብለሽ ያለው ነገር ግን ተቀብለሽ እንዳትመጪ ይሏቸዋል። ከዛ እኔ የእናቱ የአባቱ ሚስት መታ የአባቱ ልጆች መተውም ትተው ብኝ ነው የሄዱት። ምንም አላደረጉልኝ፣ ጥፍት ጥፍት ነው ያሉት። እኔም እናቱ እስክትገኝ ችግር የለውም በቃ እስከዛ ያለው መስዋዕት እከፍላለሁ ብዬ ነው ያስኩትኝ። እናቱ ተገኝታም ደግሞ ትተህ የምትሄድ ከሆነ ይከብዳል። እዛው የቀረጻው ቀን በቃ ቻው ነይማ ብለው ሲሄዱ የት ነው የምትሄዱት ማዘር ነው ያልኳቸው። አይኔ እንዲህ እንዲህ ነው ያመኛል፣ እንደዚህ እንደዚህ ነው ያለብኝ፣ ስለዚህ ሀገሬ ደርሼ የሆነ ነገር አድርጌ እመጣለሁ ሲሉ ነው በፍጹም ማዘር አሁን ዛሬ እናተ ተገኝታለች ብለን እዚህ ቤት ላይ ጨፍረን ኬክ ተቆርሶ እርሶ ትተውት ከሄዱ የልጅ እንደገና ይጨነቅብኛል፣ ይታመምብኛል፣ ሰሞኑ ልውጣ እያለ ነው የመጡት። ስለዚህ ኑ አብረን እንዳር እንመካከር። ከዛ አንዷ በፍጹም አለች፣ አብራ የመጣች አክስት ነገር ነች። በፍጹም እንደዚህ እንደዚህ ነው፣ እሷም ያማታል፣ መምጣት ካለባት ሌላ ጊዜ ነው፣ ዋናው እሷ ማመኗ ነው አለች። እንዲህ ማመን እናንተ ምን ያገናኘዋል? ልጃቸው እኮ ነው፣ ከአርባ ዓመት በኋላ ያገኙት ልጅ ነው። ከልጅቷ ጋር ተጣልተን በጣም ኃይለኛ ችግር ውስጥ ገብተን ማዘር ነው በፍጹም ብዬ ይዣቸው መጣ። በፍጹም ቤት ማ የት ሊሄድ እኔ ሰው ቤት ነው ያረፍ ኖ እኔ ጋ ወስዶታለሁ። መጣው ያለባቸውን ኬዝ ነገሩ። ማዘርየው ፐርሰናሊ ህመም አለባቸው፣ ሲሪየስ ኢሹ ነው፣ ህመማቸው ከባድ ነው። ያን አንደርስታንድ አደርጋለሁ። ኦኬ እሺ ማዘር፣ ይሄ ከሆነ ይሄንን ለኢቢኤስ እንናገርና እርስዎ የሚረዱበት ነገር ተመቻችቶ አካውንት በስሞ ተከፍቶ በአካውንቱ ብር ይገባል። ኤፋን እየተረዳ ሳይፈለጉ ቢቀሩ ምን ነው በቀረብኝ ልትትሺ ነበረ። ሁሉም እንደዛ ይላል ብዬ አስባለሁ። እና እንኳን ከነ ሙሉ ነገሩ አገኘሽው፣ እንኳን እግዚአብሔር ረዳሽ፣ እንኳን አላህ ረዳሽ። አንቺን ደግሞ እግዚአብሔር አምላክ ከዚህ ከሰውነት አያጉድልሽ፣ በእውነት አያጉድልሽ። እግዚአብሔር አሁንም እንደዚህ ሰው እንደሆንሽ ኑሪ። ካሊዶም አንቺም ሁላችሁም እንደዚህ በበጎ አድራጎት ላይ የምትሰሩ ሰዎች እግዚአብሔር አምላክ ለምድሪቱ ያኑራችሁ፣ ልቦናችሁን አይቀይረው። ሺህ ዓመት ኑሩልን ከጤና ጋራ። የነካችሁት ሁሉ በርክቶ መልካም ሰዎች ናችሁና እግዚአብሔር አምላክ በዘመናችሁ ሁሉ መልካምን እየሰጣችሁ ኑሩ። ስትሰጡ ኑሩ፣ አትቸገሩ። ሰው የተቸገረ ሰው በዘራችሁ አይኑር። በእውነት በቃ እኔ አዝኛለሁ፣ ምክንያቱም እናት እንደዚህ ልጇን እየጣለች ነው። ትልቅ ነገር ነው ይሄ፣ በጣም በጣም ትልቅ ነገር ነው። በቃ እኔ ቃላት የምናንስበት ነገር አለ። አንዳንድ ጊዜ ቃላት እናጣለን ለሆነ ነገር እንትን መባያና አንቺ እናት ነሽ፣ ወልደሽዋል ከመንፈስሽ። እና እግዚአብሔር አምላክ እንኳን በመጥፎ ነገር አላገኘሽው። ምንም አይደለም፣ የአንድ ቀን መጠጣት የአንድ ቀን እንደዚህ መወዳደቅ ምንም አይደለም፣ የሚስተካከል ነገር ይሆናል። ካሊዶ ደግሞ እግዚአብሔር አምላክ ከአንተ ጋር ይሆን፣ አላህ ይርዳ። እንደው በአንተ ቤት ደግሞ መልካም ሰው ሆኖ ጥሩ ሰው ሆኖ የራሱን ነገር ጀምሮ ደግሞ ነበረ ብለህ እንድታወራ እግዚአብሔር አምላክ ይርዳ። ያግዝህ አላህ እንግዲህ፣ ለምንም አይደለም እግዚአብሔር አምላክ ያግዝህ በእውነት። አመሰግናለሁ በጣም ተባረኩ። አሚን። እናመሰግንሻለን በጣም ነው የምናመሰግነው። ኦሚ ነው አን ሚዩት አድርጉትና፣ ሚዩት ነኝ እንዴ? ድምፅ አይሰማ? ይሰማል፣ ይሰማል። ኦኬ እሺ። ማስሪ አሚዩት አድርጊው። ወይ ዋሌይኩም ሰላም ወራህመቱላህ መርሐባ ሰማለሁ። አማይ ሰማልሽ። መርሐባ ፈደሊ እናቴ ሂጂ።